እንኳን ላንገሸት ክራውልት አምሬት አሚቱ ጊኒው ባልስ ዲክስታምጽቆስ አሜን አብራም ቶይሊጊ እስኪ ዋት እስቲ ከማይ ጊኒው ሰባሉ አስቆኒ ዙራሙሪ ለኪብቲ ከማ ጊዝኪኑና ሰስኪ ደቂ ጊኒው ሰባሉ እንጆቆ ከውናና ዛተስ አስጀማራና 12 ተጠቀሰ ጊኒው እንጆቆ ከውናና አንከርና ሚንች ዙራሙሪ ዳ ሰፍሪ ዲስ ሰፍሪ ጊኒ ከቤርስት እንግሊሊት ነው አገኒ ዝኩኒውላ ላንጋ ሶሬታ ሳሹራ ሶሬታ ሳ አንዲስ ጃ ላርፊ ጊቤዲርን ከማህ ጊኒው ሳንክሬጅ የሚራኑ አስቁኒ ዳዝኮር ዴስ ሳዳራ ኢቴጌሬ ፋላንጋ ቆጠ ጀመርና ከንጆኩ ከውናና ከንዲየም ክሬጅ ጀመራውና ኪ ፋላንጋ ምን ጻተሰና ዳዴ ሳተር ጀመርናና ጌረክ ደስ ሳሎላ ሳተራስተን ከርናና ፋላንጋ ኪ ኑ ሳን ከርናና ሻግና አሸክላ የየሆና ነጊጅምና አባላንቲ ዳ ጊኒው ሳንክሬጅ የሚረንግ ዴስ ፈና ኬች ዝኮ እንኝ ሳኬቹ ዋተኮ ዳዴ ሲጎሌሊንግ ስካሌኑ ፈንዳ ክሬጅ ጀመራው ለፈንዳ ኮሰንናና ክሬጅ ጀመሩ ሲሚያዳቱኑ የየሆና ንድምና ፈንዳ ኪ ፋላንጋ ኪ ሚያዳቱና ነኪ ክሬጅ ጀመራ ከነ ዲያራትናኒ ፋላንጋኪ ኩቦ ሰሰባ ሰውናና ኩቦ ፈንዳኪ ድሮናና ብሮ ይምናና ሻግናና መስማርስ ዘይናና ከላምናና እንከርናና ይሆናን ዝምንናና ያኬቺን ስታውከላዝኩ ዋታኳ ገኒሲ ያስቆኒያ ቦዝራ ሙሪዳ ኬቺስታዊ ሹማጊሊ ዳከራማ ከንክሬጅ የሚርሳው አንኝ ሳጊስኪ ጉሽነስ ይጋ ሹማጊሊ ግልቋማ ንራሱ ኩፈናና ንደስ ሰባቴ ወገምን እስኩሰንተ ፈንዳን አረኬጊ ሳኪ ጆናን ከመስኛ ነቆጥን ነዛፍናና ሚራ ሶክሳንቲ ታብሊን ነው ስታብሊ ታብሊክ ፋማንክራ ነው ይለብራ ሚንቾ ጊዞ ላንጋ ኬች ያጋማክ ጊኒ ምንክራ ካሰንጋዊ እንት ዋሽኒ ኬች ዳይዝኪሪ እንት ወጂ ለሬቲንጋን ኩኬች ካሳ አይስታን ኩያኒንግ ሰስኪ ጉሽነስ ምናፋዳ ጋሽ አግቢኩ አግቢ ሳፋራ ሰኩክሪ ሳፋራ ነኩ ዘኮሽ ያኒንግ ኩሰግነና ካቸግ ነምፕላ አንኪ ያፋሽ ጎት ሾካታ አገኪን ያፋሽ ጎት ተርከማንገ እንከርና ኖጂከ ቡጓትካ አናሽክላ አገ ጉሽክላ አግባሬስ ጎት ከሳን አጋስ ጌታውን ሽንቱ ይሱ ዙራ ሙሪዳ ቤ ደረተ ዶክተር ስታንግዲ ላንጋ ኬችካ እንቱ ስንቷ አምፕለታ ካማጊኒው ሳንክሬን ከርታና ያውኪ ዳባዋን ከርታና እና ጉዝማይ ዊት ሳንቲ ዳማሲ ማሊስታዊ ሳንክሬን ከርኑሲ ፈንዳ ፍሬቶ አን ኑሪከን ዙራ ዳ ኑሪከን ዙራ ዳ ናንኸን ክሬጅ ማርኑሲ ዳውንና ክሬጅ ማርናውናና አነ ሰፈሪ ካዛ ታዳባ ታምቤኒንግ ኪም ቦሳሬና አንተ ተዮናና ሳንክሬ ዶንድ ሳላንገ ኪ ኑጂ ማ አዱ ቪቲ ጎቲ ኸሳው ሳንክሬ ኸንክሮ ነዋናን ፋላንገ ንኩናን ኪ አሪከ ኪ ዳራ ኪ ሰክ ሰክ ኪ ማስሙኑስ ፋላንገ ንከረንገ እንቦሰሬንን ዳራንኝ ወትኔቲ ክምስቴው ሰውን ተጂ እንቦሰሬናው ሰካሎ ዳደስ እንኖይ ዋካኖ ሰክደስ ዳባ ፈታኒ እንቦሰሬናና ነተውና ዳባቲያኒ ሺ እንኖይ ካኖ ፍሬካ ዳባቲያኒ አንታሱቲ ወይኪን ፕልጎዲኒ ያን ታሱቲ ዳባ ካዳቲያኒ እንቦሰሬናና ዴስና እንቱይ ሱዙራሙሪ ለታፍስም የማ ኮሺን ካሊስቴ ማዋትኝ እንከርታው ሽታ ነው አንክሰሳ ያማሮስ ወይክ እንጆኮመራ አንከርና ካናውኑ ንኪ በቲደ እንጆኮንከርና ናቁቶኪ ሽከላ ኮሾ ያማሮኒ ኮሾ ሽከኒ ተውና ንምቦሳሬና ናቁኮሾ ራሶን ከርና ጌታውን ኮሻንቲ ማዋትኝ ኮሻክ ሞሪስቴ ሞካራክ ሙላለም ቤዛ ኩዋትሴብነታ ሙላለም ቤዛ ይጋታቪጋ ሙላለም ወገኒ ካስታሽ ተወጋጣሚ ታ ጋዳራ ወላ ኮሽኛ ካላቲው ናሽሮ አንተ ዳራን ንስ ፈማይ ነው ይጋ አንከረ ብዛጊላን ኒ ዘቶ ማቀዳ ቶ መንከረ ካላላኪ ብዛጊኑ ይሊ ግን አንከረ እንክራ ላቲር ሱላ ወንጋ ይልዲሰ አላ ኮጉ አኔ ኮይጻግንኩ ይያማ ይጋ ይያዋ ወይተካላላኪ ኒደስኪ አንከደ ማቀናታ ካራካርንጋ ይሊ ዋኒ ኪንግሽቲ ኢንቴ ካማጌቴ ምንጻላክኒ ካማናታ እንቶ ሰንተዋና ኬቲንታኑ አጋቲ ቆም ካንስተው ቆማ ጌታሙ ትራሆ ካንታ ይራሶ ጋዳሮ ጋኒ ዘጊ ካስቲንሳላ አን ማላቆገም አጋስ ያው ላንጊጊ ካሌናክናውስ አናሪክንትስና ሚንቾ ጊዞ ጊኒንክራዳ ታስንግንዝኮ ዳቫስታስንግዝኮ እንጆክስታስንግዝኮ እና ጉዝማ እንግዲህ ጊቪ ፌቴርስቴናው አስታብዝኮ ይሾሲ እንትዩ ሱዙራ ሙሪዳ ሳዋትኝ ኖጂ እንክረጅ ማርኑስ ታስኝ ታስግና ላኪ አሰከላ ላቁትግና ላኪ እንክረን ክርኑስ ታባይ ሳንክርናው እተግናና ባከኖጂ ኩትግናን እንክረጅ ማርና ፋላንጋ ከትረዛርኪ ጊቭ ያተርሱኒ ኪ ወይ ወድን ወይ ምፕሊ ላቁትግናን ታውኒ ኪ እንግራኖጂ ኸሳን ታናና ኖጂ አረክና ወለ ለዚያ ላንግዲ ጊኒ ታዋ በገና ጨዋታ
አይቆጣም ጌታ አስተው ግትም ይዝኮ ጌያ ጊኒውን ክሪታዋ ደቫን ጊማ ከቻላ ህናው ሳውን ዩሳሪ ወታይ ወያውስ እን ካንተታው እንግዲ ነው ሱዳ ዙራ ሙሪ ዳይ ኦኬ ዋ አገር አለ ተከ ምስተናው ካሌር ጊኒታዋ ዳቫስኪ አራንጆ ክስታ ሰግኑ ንጊ ኪሞ ሚንግላቴ ውስጥ አስታ ጊዊ ላቴ ውስጥ አካንተታው አንታንቶ ሱዳ ዙራ ሙሪ ዳዝኮ ደሳ ዋትኔ አያሆ ሆ ጊና ማሬ ምስተና ነግ ኖጂኬ ዶና ነክ ፋላንግ አንከረ ያራፍኑ ፋላንግ ሻግና ጊኒን ታኒ ኮዋዴ ሳውዲ ብንዳር ማይ ጊኒ ሊሊት ናው ዲቪ አማቶ ኢላ ባሌ ኡላ ወጣቲካን ያንካና ጋን ግን ትግናን እንከርና ጋና ጋን ተሰንታ እንከርና ጋና ጋና ኒ ኡላ ደሲ ፋዝገር ሲያጎኒ ኮግሚር ሲያጎኒ ጊኔ ጓላላን ነው ወጣቲካ ዳማይ ፋላንጋ እንክሬ ጀመሩ ሲያጎኒ ሸክል እንክሬ ጀመርና እንከርና ዲያራጥና ነው ነውና ያጎኒ ፋላንጋ ዛናን ነን ሻግና ነን ያላገና ነን ተሰን ዘግናን አርደ ሶሰቶ አራሳቶ ገስተ ጀፈርና አሆ ጊና ማርያም እሽታ አያሆ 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 ጋጋፋ ማጉሽታ አያሆ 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 እንግርናን እንወኑ አያሆ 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 ታፎታ ሰውባኑ አያሆ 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 ደሞ ሸክል ፋላንጋ ታበሊም ፍልደ ሞሪል ኩፕና ናሳ በቆረ በቆረታና አና ሸክላ ሰለቱ ሰለተንናና እንታናና የምብሲ እናቀና ዋታ ያግስታው በቆረ በቆረስታማ ዋደ ያግስታዊ አይሮዊ ዋተኩ አገኒሲ በቆረስታው ቲኒ ሳውዲ ሲንታው ነው ሳጌስኪ ምፍልዳ ጉሽታ ተንከሪት ይጋ አንሺ ግኒታ አንክሬው ነው እንደከማኔ እንታላሱ እንታላሱ ልካናኔ ድቫይዳ እንታላኩ ባማን ፈልዳ አቀመጀና ድቫይዳ ኸልኩም ጋር ንጋ ድቫይንኪ አንደኩ በስኩን ድካናኔ ቡንዲጋ ቡኑ ዘቀና አሪኪ ዲጋ አብዚ ዲጋ ፋላን ኬምፕስከለ በቆረ በቆረስታ በቆረ በቆረስታ ተዮኖ ፈንዳ ኬምስነው ኩምካሲ ኩምካረ ተዮና አጋስስኪ በደረ ታንት ክላ ጉሽታሽቲው ዲብዝቁ እንክሪ አለ ደስቱን እንዴስ ፋሌንጋ እንፈልዳ ታካማ ጋራ ጋራ ዳቀረንግ ተካማ ኬችስ ታካማ ይንታዋ ሜትስ ዴክስ ታምባት እንግዲህ እንጉስት ካማ ጎሌልንጉ አጋጣሚ ዝቆ እንቶ የሱዳ ዙራ ሙሪ ደሳዋት ነኝ ማሽ ጓለንግ ኑስ ነጂ እና ከማታ ዴክስ ታምቱን ግና ና ሳሪስ ነው ዲዝቆሽ ኑስ ተንን ተንን ታንሽ ኑስ ታክሞ ሰነው ሰነ ወሰነው ሳ ማሽ ሲውንስ ወላቁ ፍናና ላው ከደምማ ታብሪ ሽክለ ሳሊስታ ሳላም ሰምኑ ኒሪሊ ሽክለ ወላል በሰብከ ለም ሳሊስታ ከደምና ኒ ታና ነኝ ሳሊትና ነጂ ና ከማታ ሳላም ሰምቱን ግምና ና ኑስ ሳከምታ ኑስ ኑስ ይና ኳላንገ ሸትክራል ታምሬት አሜቱ ኢየሱስ ክርስቶስ ልዴቱ ባሊያ ወኪ ጊኒው ባልስ ዴክስ ታምጽቆስ አሜን አብራታምሱን አዝንቶጂ ዴክ ዴክ ማክተንንስ ያልፈው አባራስተና ፈነ ቦደ አራስ ገድፈው እንግዲያስ ኩኒያ ቦታ በደረማ ጌታውን ጎዳት ያማ ዲውሳ ሽሮና አንተ ጌታውኒ ዳባታ ኩንታውሽ ተራኸን ጋ ኮሻንቲያክ ነው ዋትንገ ይውን ማሱይ አራ ትክክለ ሆነ ኮሽንጎ ካሎማ አይላ ኮሽንጎ ካለ ኪርታቲሙማ አራ ክራሊን ፍራኒ ኪርክታው ማቆሎ ወላዲስ ጃላኪ እንፍላ ፍሽትስንግናኑ ዲቭ ክላዝኮ እና ዳባ ኮሻጋኑ ስንቲ ላፍጉሽ ታጊያ ለማታፍዲሲ አምፕረስ ጋስዶ ታፍረስ ምንያክ ኪሚስቶስ ኪሚስቶሳ ኪሚስተንስ ካሌ አጋስኪን ቶይሱ ዳዙራ ሙሬ ዳንተ ጊኑ ኬቨርቱሙ ባልዳር ቼጌሬ ናክሳስኪ ዴዴንግ ቴታቾኒ ታንካስ ደቂ አጊኑ ኬቨርቱሙ ባላይላ ደስተን ነውይሶ በቅዝበታይ ሳት ጀመርና የሆሆና ነንክሪ ጀመርና ጀመርና ሚናና ብቻ 12 ሰጠካቢኑ ቦግሲን ቅርና እንቅርና እንቅርና ኮሹፍና ኮሹ ጀመርና ነኝ ኮሹ ጀመርና መራ ጀመርና ጎት ጎት ደንግናና ጊኒው ሳባሉ ሊዮ ባልዴስ ሌሌ ሳውዲ ቪንዳርማይ ድባልካማን ስቶጋርክናን ኢላ ብቻ ደስታ ዝቁረል ባማትባልዳስ ኩፕናና የሆሆና ነንክርና ሳይላ ደስታ እስኪ ጊኒው ባልዴ ተንጋማ ከዳታምቦር ዜኔግሳቲው ዲቭኒውስ ኮማስካኒ ሰጉሽነስ ስኩኒጊ አረ ለቆጊታ ስትራ ጉሙራ አምራ አንክርኑስ ይሞመ ተንጋላ ታዝንግና ቸኮኖኒ በገና ጨዋታ አይቆጣም ጌታናዊ አንተ ዳራ ካንተ ተንግስ ስታማን ጌት የምሰው ሰቲጌሪ የገና ጨዋታ አይቆጥም ጌታ ጊኒታ አንክራኒ ታዝንግኑን ማቃጫላ ማቃጫላ ኑኑን የተገረስ አጋስስኪ እንግዲ ዳቫን ክርትካ ማሊዲ ዳንታፋ ቢቲንስቴኒስ ዋተኮሳ ጂሚዮ ተኮሳ ግጥሞ ጌቴም ተካማ ጊንዘንታኑ ዲናማራም ቢሪክቲ አኒ ኮኮ በረከት ምንና ነይ ትግለ በቆረ በቆረና ነ ኮፕና ነሆና አያሆና ነይ ትግለ እንዘገና ንስለቱ ስለቱ ግለ ዝቆረ ዝግለ ካምና ንክዝጥና ማረም ማረም ቢሪቪቲ ኒ ኮኮ በረከቲ ማረም ማረም ቢሪቪቲ ኒ ኮኮ በረከቲ ኢቹ ማረም ቢሪቪቲ ኒ ኮኮ በረከቲ ኢቹ ማረም ቢሪቪቲ ኒ ኮኮ በረከቲ አባ
Ate la qalay mishe hay wa ate la qalay mishe ringi ding ji ko maglash Ate la qalay mishe سلیت درست حالا خسته و دیوز کو درونش فکریم تا اون یکی انتظار ای سالیستی روی ایو ساری کی سالیستا بیرای سالیستا آکم تاکم تا سالیست نه سلیزی آری که ما بیرای دیگستا و این نس لعنتش کرال تمرت همی تو گینو بالس بیرای دیگستا ای زورا موری و دنگی او غاین ترانسپورتیان کلانتون فاتین دکه ما دوبار بچه دارد ما دوبار ما دوبار یاگس یاگس کن قات امتحان استان صرین تو فیفین تو فاتان عطا و نگالی دید آمارم تکی تو استان بایس نه Ayo agasi ni. Langan tiki itu biasa sampai sampai sana. Shogan tiki engkau guru kau jangan kau lalas sampai sana. Agas ayo kami seginau mil kami gini ubal agai mana tadi. Engkau nak ini kasih sazur siu dasi teh fengtono ayo kami seginau. Nurjulai lah mas agenna. سمكي تفرّب بيخ استوي بانجو أرداس كوني بوكالي وزقونتي أغاس نجد ياتو تفرّا ولاد جالا كي لانغشة سكرال تامري تاميتو جينيو بالس مكوا سلام ستامتونس مكوا نابرا تامتونس أغاس كي أنت سرزكي كامان توجي جينيو سابالو واتنين كي ورسيشتي نوناوس جيميرنس إيقا نوجينشي بالو كي ورسنس أيلو نجد زجيجي تسيونا ناخ زكنغونا كولا يغوني Saya ada king di balu kebertemuan semuji keadaan menana di bal nengi ayllo di nulisus datam sahulus bal si ayllo dengkuri bali aning yang si nafas daging si cewenau bal si awal sediwo keadaan menana amat ya marana di zukunoda buat kita oki murida zukunosta murita di cewenana di ku setau sediwo sokatas si akan saya kadut sa langar ngabera itu kabra ki sama-sama na anes balas ya kau sedih oh kup senana nishi apa setagi murita oni shuatka ki impulas ko ani de shuatka kida ani nishi ani da sama-sama nanti akata bra kup senana akem tagi sabinut genza rezeki ana genza nishi langar ngangkosha bra taka ana langar ngangkosha bra si ani shuatka ki si ya kau sa kene jauh nampulda Asa kami jauhana angdi, rdefet sama nana. Ani dapat am saya ludes nana, anda ganang sikelin paus, sikelawat erasin naus aku tirit nana. Anes rdes nana konoji balok ebert nana zukunoi. Leto sama nana, entah sakitin nani izuku angus ani tak senau la sininca ana jargen zavi. Selara darak darak iya tita destisina. Bailawi mi damani kami amintan. Iga gini ubali ngdi dwani kaman stoi gerke ngdi anang natawa. Tari kita ngkwa na ustagi ngdi adam na iwana satungun sedivo ayana antata kajasyadasi. Kaman stata kwa kishtun bagista siwalda jitna ma jihsa divo. In taman gidi ngijas jaras dawanis mabita cindas maremda dengel maremda si kaman staman gidi agustuk gerke kanang atas gerki dewan kila kaman stoi dewaida nanui dewaida kaman stoi ang si kemka kamasarat tewno noji kabra tewno si kanafna gerka ki dawa ang kerna shnana asiski sa tagjemar nana dawa ang kernus shnana kamsnana ayye ho ho nana amure antana kemka ulada gidi mabita cini maremi Berakiti, alih ku berikiti, nama yang guna, borang na, dwai dangri. Asal borang kama, asal borang guna na. Az tu sabzi, tushi, borang ilgu di belas lagi, ariki, ngargis bata bata stok lagi. Anjing agama, asal kunus, dknus, kengri. Kemudian awak syaknus bata, cina awak ngingri anda nafar dan nubis sudah zuramurid.